ያነሽ ዛውጋ ባላለው የመጣውት ከዚህ ከጥቁራሃ ነው ባለቤቴ ባያምንም እኔ በሐዋሪው መንፈስ ቅዱስ ስላመንኩኝ ይሆንልኛል ብዬ ተስፋ ስላደረግኩኝ ባላል ታሰበ መንገድ ድንገተኛ ህመም እና እንብርቱን ብቻ ይቆርጣል ገባ ነግር ነበረ ገባ እኔ ጋር ላከና በጣም አሞኛል ነይ ብሎ ላከ ምንድን ነው በሰላም አይደል እንደ ከቤት ይወጣው አልኩና እሺ ልጆች ይሄንን እስኪመጣ ድረስ እውልኝ አልኩና መጣው ሲያይ በቃ ማስመለሱ ቁርጠቱ ከልክ በላይ ነው እግዚአብሔር አንተ ያልኮ ነው የሚሆነው አምናም በዚህ በግንቦት ወር ላይ እንደዚህ ሆነ አሁን ደግሞ በአመቱ ነው ይሄማ ከእግዚአብሔር የመጣ አይደለም ይሄ የሰይጣን አዋጅ ነው ይሄ መገልበጥ አለበት አልኩና ቅርብ ላይ ሆነች ጻላይ ነበርች እየሮጥኩ ውሀ እንደዚህ ይዤ ይባክሽኝ ቃል አልኩ እሷም ቃል አውጥታልኝ አጠጪው ሰጅና አይሞትም ማለች እሺ ብዬ በእምነት ወሰድኩ እያጠጣሁኝ ልሻለው አልቻለም ከዛ እሱ ደግሞ በቃ የትም ውሰድኝ እኔ ሊሞት ነው እኔ ሊሞት ነው አለ ከዛን ሆስፒታል ያልወሰድኩበት የለም ከሱ ጋር የሚንከራተተው እኔ ብቻ ነኝ ከዛ እግዚአብሔሮ አሁንማ አንተ ሰው በህክምና አትድንም ሆስፒታል እና በህክምና ስለማትድን አሁን እስራኤል ጋር እንሄዳለን ተባባል ሆስፒታል አራት ሆስፒታል ወስጃለሁ አምስተኛ ላይ የጮጋራ ኢንፌክሽን እና ሁለተኛ ደግሞ የትልቁ አንጀት መጣበብ ያሳያል ከዛ የተነሳ ሰጋራ መቀመጥ አይችልም ለዛ መሞት ይችላል ትልቁ ሆስፒታል ይሄድና ከንደገና ይታያሉ። በኢየሱስም ይሄ አዋጅ ይገለበጥ በቃ አሁን ትልቅ ሆስፒታል አንሄድም ይሄ የተሰጠውን ወረቀት ይዘን አዋራው ጋር እንሄዳለን አልኩና በግንቦት ዘጠኝ ይሄ መጣውን እሱ መቀመጥ ደክሞት ውጭተኛ። እኔ ደግሞ እዚህ መሀል ላይ ቁጭ ብዬ ነበረ ለ21 ሰዎች ጸል ያለው በወረቀቱ ላይ ይሳካልሻልክ ገና ከዚህ ሲወጣ ራበኝ አለ ለስድስት ቀን ምግብ ያልበላ ለስድስት ቀን ውሃ ያልጠጣ በእውነት እግዚአብሔር መልካም ነው ከዛም በል እንግዲህ እኒድ ከራበህ ቶሎ ወደ ቤት እንድረስ አልኩት ድንገት ወደዚህ ወጣ ስንል የጓደኛ ሞተር አገኘ ወደፊት ስወደ እኔም ተከትየወርኩ ምግብ ሰጠው በላ ምንም አላስመለሰውም ቁርጠቱም ተወ ዛሬ ሆ እግዚአብሔር ይመስገን ለስራ ወጥቶ እየሰራ ነው ጌታን አመስግኑ ቅድም እንግዲህ ስታወራኝ እንደዚህ ያለችው በጣም ከፍተኛ ቀን ሙሉ ነው የሚያስመልሰው ቀን ሙሉ ነው የሚያስመልሰው አይሰጠውም በጭራሽ ምንም አዳርም እንዳስመለሰ ቀንም እንዳስመለሰ በቃ እረፍት የለውም ቸርች ስትጂ ምን እንኳን ለማስመለስ ማስመለሻ እቃ አለ ፖፖ ልጅ አንተ ሰው ገና ግቢ ስንገባ ራሱ ማስመለሱ ይቆማል እኔ ፖፖ አልዝም ማልኩና ባዶ ምንም ነገር አላስመለሰውም በሰላም ዋለ እዚያብሔር ይመስገን በጣም የገረመኝ በመሃል ላይ ያልሽኝ ሆስፒታል ላይ ሰርጀሪ ይሰራል ቀዶ ጥገና ከፍተኛ ሆስፒታል ይሄድና እነዚህም በስትክክል እርግጠኛ አልሆኑም ለበሽታው ለዚህ ከፍተኛ ይሄድና የበሽታውን ሁኔታ ይወቅና ከንደገና ሰርጀሪ መደረግ አለበት ካልሆነ ይሞታል ወደ ቤት አትሰጁ በዚህ ሕጂ አለ ወደ ቤት አልኩትና ወረቀቱን ምጄ ወደ ቤት መጣው እግዚአብሔር ስራውን ሰራ እግዚአብሔር አሁን ለናንተ ነገሩ ከተፈጸመ በኋላ ወይ ታሪክ ይመስላችኋል ወይ ይቀልባችኋል እንደዚህ ስትለይ ነበር ቤት የሚመጣው ሰው ሁሉ ባሌን እያየ ይሞታል አንድ ሰው እንኳን ይድናል የሚል የለም ሁሉም ይሞታል እያለ ያለቅስ ነበር አንድ ነገር ሆነ አመንኩኝ ይዤው መጣው ስለ ውጪ ውጭ ያስተኛውት እኔ ግን እዚህ ገባውኝ ከገባው በኋላ ከሆስፒታል አዋጅ በሱ ላይ ወጣውን አዋጅ ወረቀት ይዤ መጥቼ በሐዋርያው ስር መጣውኝና ይሄው የእግዚአብሔር ሰው አልኩኝ የእግዚአብሔር ሰው ሌላ ነገር አልተናገረም አዋጁ ተገለበጠ ሰላም ሆኗል አለኝ ሩቅ አይደለም እኔ ስወጣ ባሌ ቆሟል ተያይዘን ወጣን ለስድስት ቀን ውሃ ያልጠጣ ምግብ ያልበላ ባሌ እዚው ግቢ ራበኛለ ቤት ሄደ በላ አቅም አገኘ ከዛ ቀን ጀምሮ እኔ ቤት በሽታ የለም ሞት የለም ሀሰን የለም የእኔ ባለቤት አሁኑ ስራ ላይ ነው እንደኔ እንደሆነለት ሰው የሚያምን ሰው ካለ ብድግ ብሎ ጌታን ያክብርልኝ ትላለች ሰው ካለ ለጌታ ክብር

ከባለቤት ጋር ባለቤት ፖሊስ ስለነበረ ወደ ጉጂ አካባቢ ወደዛ ሄዶ ስለነበረ አብሬው እዛ ሄድኩኝ ከዛም ተመለሸ ወደዚህ ወደ ሻሸመኔ ተመለስኩኝ ሻሸመኔ ላይ መኖሪያ ቤት ነበረኝ ሴጣን በጣም ይዋጋኛል ከሙስሊም ቤተሰብ ነው የመጣሁት ጓደኛዬ መስክራልኝ ነው ወደዚህ የመጣሁት ጌታን ከተቀበልኩ በኋላ ጌታን ወደድኩት ቤተሰቦቼ ግን አይወዱኝም ሙስሊም ፕሮቴስታንት ከመሆኑ የተነሳ አይወዱኝም ነበር ነገር ግን አለች በጣም የተቸገርኩበት ነገር ወደ ቤቴ ከገባው በኋላ ከዛ ከጉጂ ተመልሼ ወደ ቤቴ ከገባው በኋላ ቤቴ ውስጥ መቀመጥ አልቻልኩም መኖር አልቻልኩም ከዚህ የተነሳ ማታ ማታ ጥቁር ልብስ የለበሰ ሰው ሊገሌ ላንቀኝ ያሯሩጠኛል በህልሜ ከዚህ ነገር የተነሳ እቃይን ሰብስቤ ወደ ክራይ ቤት ወደ ክራይ ቤት ገባው ቤትን ትቼ ወጣው ቤት እያለኝ ቤት እንደሌለው ሰው ከፍዬ መኖር ጀመርኩኝ የማደርገው ነገር ሳጣ ወደ እግዚአብሔር ሰው ወደ አፖስትል እስራኤል መጣው እሱ ብቻ ከባለ ከባለቤቴ ጋር አንስ ነበረ ወደ እግዚአብሔር ሰው ወደዚህ ከመጣ በኋላ እግዚአብሔር ሰው ጸልየልኝ መርገሙ ተሰበረ ከቤት ክራይ ወጥቼ ወደ ቤቴ ተመልሻለሁ ሰላም አግኝቻለሁ ትላለች ለጌታ ከበር እሱ ብቻ አይደለም እንደዚህ አለች ሌላ ደግሞ እንደዚህ አለች ከባለቤቴ ጋር ብዙ ጊዜ እንካሰሳለን አልቻልኩም በዚሁ ጉባኤ ላይ ቆሜ የነገራችሁን ታቅፋላችሁ ሲል ያስኩትን ዕቃ ያዛደረኩኝና ባሌን አቅፌዋለሁ ከዚህ በኋላ አንፋታም አልኩኝ እንደ ተናገርኩት እንዳፌ ቃል የእግዚአብሔር ሰው እንደ ተናገረው እንዳፉ ቃል የእኔ ቤትና ነገሬ ሰላም ነው ትላለች ለጌታ ብዙ ክብር እልልታችሁ ይሰማ ጭብጨባችሁ እኔ ግን ምንድን ነው አሁንም ባሏ ታስበ መማየው አሁን ባልጅትና ያለው ባለቤት ቦረና ላይ ነው በቀደም መቶ ያኔ ተስገብቻ አለሁ ትላንት ለሱ ነው የመጣው ለእኔ ግንጌታ አገኘኝ ያኔሁኑ ነገም ቀጠዋጠአለ ትመሰክያለችመሰክአለሁ ኦሮብቀን ጋር ዜ ትመጭያለችሜንው ነጻ ወጥተልይ ነው ለእኔ ምንም አይደለም ያ ባልጄ ነው ያ እሷ ደግሞ ወደዚህ አማኖት ታመጣች ይወቴን አደረገች እሷ ናት ትግስት የምትባላለች በጣም ትወዳለች አንተ እ ባለቤቷ ነው ባለቤታ ነው ሲወታች ባዳክ አሜን ላንቺ ምሳካለሽ አሜን ባለሽ ወረሽ አሜን ሴትኛው ጨለማ ፈታው አሜን ተባርካችኋል